የታሸገ ውሃና ለስላሳ መጠጥ አምራች ኢንዱስትሪዎች ማህበር የዘርፉ ውጭ ንግድ እንዲያድግ የመንግስት ድጋፍን ጠየቀ። ማህበሩ የውሃና ሌሎች የታሸጉ መጠጥ ምርቶች እያደገ መሆኑን አስታውሶ ከዘርፉ የውጭ ምንዛሪ የሚገኝበትን መንገድ በማፈላለግ መንግስት ድጋፍ ሊያደርግልን ይገባል ብሏል። የማህበሩ ስራ አስኪያጅ አቶ አሸናፊ መረድ ለካፒታል ጋዜጣ እንደተናገሩት አንዳንድ ውሃ አምራቾች ምርቶቻቸውን ወደ ውጭ ለመላክ ሙከራ ሲያደርጉ እንደነበር አስታውሰው በተጠናከረ መልኩ መሄድ ያስፈልጋል ብለዋል። ከታሸገ ውሃ የውጭ ምንዛሬ ማግኘት እንዲቻል ከውጭ ጉዳይ ሚኒስቴር የቢዝነስ ዲፕሎማሲ ዳይሬክቶሬት ጋር ተነጋግረናል ያሉት ዋና ስራ አስኪያጁ ዳይሬክቶሬቱ በኤምባሲዎች አማካኝነት የማስተዋወቅ ስራ መስራት እንዲቻል የተጠናከረ የአቅም ማሳያ ጥናት እንድናቀርብ በጠየቀው መሰረት ስራዎች እየተሰሩ ነው ብለዋል። ምርቶች ህጋዊ መስመርን ሳይጠብቁ ወደ ጎረቤት ሀገር እንደሚገቡ መረጃ አለን የሚሉት አቶ አሸናፊ ቢያንስ በተቀናጀ መልኩ በአካባቢው ሀገራት ምርቶችን በመላክ የውጭ ምንዛሬ ማግኘት ይቻላል ብለዋል። በኢትዮጵያ የውሃ አምራቾች ወደ 100 እንደተጠቁ መረጃዎች ያሳያሉ።